Yeah, Macedono Alexander. Alexandros. በተለምዶ ታላቁ አሌክዛንደር ተብሎ የሚታወቀው የጥንታዊ የግሪክ መንግስት የመቄዶንያ ንጉስ ነበር። ታላቁ አሌክዛንደር የመቄዶንያ ንጉስ የሰሜን ግሪክ ጥንታዊ መንግስትና የፐርሺያን መንግስት ድል አድራጊ ነበር። መቄዶንያ በአሌክዛንደር አባት በዳግማዊ ፊሊፕ ትገዛ ነበር። አሌክዛንደር በፔላ በሐምሌ ወር በ356 ከክርስቶስ ልደት በፊት ተወለደ። አሌክዛንደር ያደገው በጥብቅ ሞግዚት ሲሆን እንዴት ማንበብ፣ ማሽከርከር፣ መጫወት፣ መጣላትና የመሳሰሉትን እንደ አንድ የተከበረ ቤተሰብ ልጅ ሰራቸው የሚችላቸውን ነገሮች ሁሉ ተምሯል። አሌክዛንደር በአፍላ ዓመቱ በ13 ዓመት በዝነኛው ፈላስፋና ሳይንቲስት አርስቶትል ስለ መዳኒት ፍልስፍና ሎጂክ ስነምግባርን ሃይማኖትን ጨምሮ ተምሯል። አሌክዛንደር ለሆሜርና ለኦሊያድ ጦርነቶች ፍቅርን ያዳበረው በትምህርቶቹ አማካኝነት ነው። በ16 ዓመቱም ወታደር ሆነ። ገና በለጋ እድሜው የአቴንና የጤቡን ሰራዊት ድል ለማድረግ ባደረገው ትልቅ ውጊያ አባቱ ረድቶታል። አሌክዛንደር አባቱ ስሞትም ነገሰ። ንጉስ ፊሊፖስ የግሪክን ከተሞች በሙሉ አንድ በማድረግ ረገድ የተሳካለት ቢሆንም እሱ ከሞተ በኋላ ግዛቶቹ እንደገና ተከፋፍለዋል። አሌክዛንደር የግሪክን ከተሞች ድጋፍ ለማግኘት ጥረት አበረከተ። ከአቴንስ በስተቀር የግሪክ ከተሞች አሌክዛንደርን ሙሉ ወታደራዊ ኃይል በመስጠት ደግፈውታል። በዚህ ጊዜ አሌክዛንደር ወደ ምስራቅ ዞረ። በመጀመሪያም ዛሬ ቱርክ ተብላ በምትታወቀው ወደ ትንሿ ኢስያ ተዛወረና እዛም የግሪክ ምግብ ከሚበሉት መንግስታት ሁሉ ትልቅ የሆነውን የፐርሺያንን ግዛት ድል ለማድረግ ወሰነ። በ334 ከክርስቶስ ልደት በፊት አሌክዛንደር የፐርሺያን ስልጣን በመስበር በተደረገ ወሳኝ ውጊያዎች መንግስቱን አሸነፈ። አሌክዛንደር የፐርሺያን ንጉስ ድሪያውስን ድል ካደረገ በኋላ የፐርሺያን መንግስት ንጉስ ሆነ። የአሌክዛንደር ግዛት ከአድሪያቲክ ባህር አንስቶ እስከ ኢንዱስ ወንዝ ድረስ ተዘርግቶ ነበር። ከዚያም ግብፅን ድል አድርጎ እስክንድሪያን ዋና ከተማ አድርጎ አወጀ። ከዛም ሱሳ ከተማን ጨምሮ ወደ ባቢሎኒያ ተዛወረ። አሌክዛንደር ብዙ መንግስታትን ድል አድርጎ የተቆጣጠረ ከመሆኑም በላይ ግዛቱን አድርጎ በሰሜን ህንድ የምትገኘው ፑንቻፒን በቁጥጥር ስር አደረገ። በህንድ ንጉስ ፕሩሲን ድል ቢቀናጅም በጀግንነቱና በዘዴው በጣም ተደንቆ አገር አደረገው። ለፖሪስ ንጉሳዊ ስልጣኑ መልሶ የሰጠ ሲሆን ከዚህ በፊት ያልነበረውንም ምድሪቱንም መልሶ ሰጠው። አሌክዛንደር ወደ ባቢሎን ወጥቶ በድንገት ታሞ ሞተ። ብዙ ሰዎች የሞት ምክንያቱ በውል ስለማይታወቅ እንደተመረዘ ይጠረጥሩታል። በ32 ዓመቱ የሞተው ታላቁ አሌክዛንደር አንዳንዶች በትኩሳት ምናልባትም በወባ ወይም በታይፎይድ በሽታ እንደሞተ ይናገራሉ። ለህመም ከመሸነፉ በፊት ለ12 ቀናት ታሞ ነበር። አራት ስለ ታላቁ አሌክዛንደር እውነታዎች። አሌክዛንደር በፍልሚያ አንድም ጊዜ ተሸንፎ አያውቅም። ሱስም ከሰባ የሚበልጡ ከተሞችን አንዱን ደግሞ በፈረሱ ስም በህንዱ የሚኖሩ በሱልፌስ ብሎ ሰየማቸው። አሌክዛንደር ፐርሺያውያንን ድል ካደረጋቸው በኋላ እንደነርሱ መልበስ ጀመረ። ባቢሎኒያን አስከሬኑን ለማዳን ተጠምዶ ነበር። ከብዙ ዓመታት በኋላ በእስክንድሪያ ማህበረሰቦች ውስጥ እንዲቀመጥ ተደረገ። ውድ ተመልካቾቻችን፣ የዛሬው ዝግጅታችን በዚሁ አበቃ።
በሚቀጥለው ሳምንት በሌላ ጀግና ታሪክ እስክንመለስ ድረስ መልካም ሳምንት ይሁንላችሁ።